ምን ብዬህ ነበር? ቆይ ምንድን ነው ያደረከው? አሊ ስምምነቱን ፈርሜያለሁ። ከጉልቺ ጋር መስራት ጀምራለሁ። እየተናደድኩ ነው። ቆይ እንዴት እንደዚህ አይነት ነገር ታደርጋለህ? ተረጋጋ እንጂ ጀግና። አይ በፍጹም አይ በፍጹም እንደሱ እንዲሆን አላደርግም። አርፍዳ አንድ ጊዜ ወስኛል። አሊ ያሸንፋል። ስለነሱ ምንም የምታውቀው ነገር የለም። ያንን ሰው ያታውቀው በጭራሽ አታውቀው። ባንተና በሱ ማል ስላለው ነገር አያገባኝም። ሲቀጥል ከሱ ጋር ሳይሆን ከልጁ ጋር ነው የምሳለው። ተው እንጂ አሊ፣ አንድ አይነት ነገር እንደሆነ አይገባህም። እንዳታደርገው ነገር ይሄ ነበር። ቆይ ግን እንዴት ነው እኔ ለምልህ ነገር ትኩረት ማሰጠው? ይኸውልህ ገንዘብ ማግኘት አለብኝ አባዬ። ተረድተኛል? ገንዘብ ማግኘት አለብኝ። ለገንዘብ ነው? አዎ፣ በቅርቡ አባት ሆናለሁ። ስለዚህ ቤተሰቤ እንዲቸገር አልፈልግም። ለምንድን ነው የማይገባህ? ምንድን ነው ቆይ ችግሩ? በጣም ግራ እያጋባህኝ ነው። አንተ ምንም የምታውቀው ነገር የለም፣ ግን አባት ልትሆን ነው። አዎ፣ ልጄን አሳድገዋለሁ። ሲያድግ ደግሞ እንደ እኔ እንዲሆን አልፈልግም። ገብቶሃል? አሊ ይበቃል። አሊ ምን እያልክ ነው? ያ ሰውዬ ምን እያደረገ እንደሆነ አታውቅም። እባክሽ እዚህ ውስጥ አትግቢ። ደሪ አሊ አስተውል እንጂ ስህተት ሰርተሃል። በቃ ተቀምጥና ስለ መፍትሄው እንነጋገር። ምንም አልተሳሳትኩም። እኔን መጫናችሁን አቁሙ። የእኔ ውሳኔ ነው። አበቃሽ። አስፈላጊ ከሆነ መክፈል ያለብኝን ዋጋ ክፍላለሁ። በቃ አለቀ። እንደዛ ነው አሊ? አዎ እንደዛ ነው። ደጋግሜ ያስቤበታለሁ እና ምክንያታዊ ሆኖ አግኝቼዋለሁ። እስካሁን ድረስ ሁሉንም ውሳኔዎች በራሴ ነው የወሰንኩ እና ደግሞ ስህተት ሰርቼም አላውቅም። ጥሩ በልሂድና የፈለግከውን የራሴን ውሳኔ ወስን። እኔ ግን የለሁበትም። በቃ እዛ ጠብቃችኋለሁ። ወይ ባደረከው ነገር ደስተኛ ነህ? አሊ ቆመሃል እንዴ? ምን እየጠበክ ነው? ተከተለው እንጂ። እኔን ማየትህን አቁምና ሂድና ተከተለው። በቃ በቃ በቃችሁ። ስለማደርገው ነገር ሁሉ የሚነግረኝ ሰው ሰልችቶኛልሽ። የተናገረችው ነገር ስህተት ነው እንዴ? ሁሉም ሰው ሲያናግረኝ ልክ እንዳለቃው ነው የሚያናግረኝ። ሁሉም ሰው እንደተቸኝ ነው። መጮህን የማታቆም ከሆነ መታል። ቆይ ንገረኝ እስቲ፣ ለምንድን ነው አንዱ ሰው የኔን ውሳኔ እንኳን ሳያከብር የእነሱን ውሳኔ የማከብረው? መቼም ቢሆን እኔ እንደዛ አላደርግም። እሺ ተረዳኸኝ? እሺ ከነ ውሳኔ ለብቻ እተውሃለሁ። ምን ልታደርጊ ነው? እሄዳለሁ አልኩ። በቃ አሊ ገንዘቡን ውሰጅ። አልወስድም። ከአንተ ገንዘብ ፈልጌያለሁ አልኩኝ እንዴ? ደሪን ትወስጃለሽ ብዬሻ። አልወስድም አሊ። ይኸውልሽ ስምምነቱን ያደረግኩት ለአንቺ ብዬ ነው። የአባቴን ቃል ሳልሰማ የፈረምኩት የዛ ሰው እዳ እንዳይኖርብሽ ብዬ ነው። ለአንቺ ብዬ ነው ያደረግኩት። ልጆች ስሙኝ። ቆይ ቆይ ቆይ፣ ለዛ ብቻ ነው? ከዛ ሴት ጋር ስትሆን በጣም ደስተኛ ነህ አይደል? እባካችሁ መጫወቻችሁን አቁሙ። በቃ ንገረኝ እስቲ፣ ቀንተሽ ነው? ምንም ነገር አይገባህም፣ ግን ዝም ብለህ ነው የምታወራው። እሺ መጫወቻችሁን አቁሙና በስነ ስርዓት ተነጋገሩ። ቀንተሽ ነው እያልክ ነው? አዎ ይኸውልሽ፣ እኔ ማመን መጀመር አለብሽ። እሺ ደሪን፣ ቤት ከሴቶች ጋር እየመጣህ ነው ላምንህ የምችለው? ቆይ እንዴት ነው ማምንህ? እሺ እሺ፣ አሁን መጨቃጨቅ የለብንም። ይህንን ገንዘብ ውሰጂና እኔና አንቺ ስለዚህ ነገር ማውራታችን እናቁም። ገባሽ? አልወስደውም አልኩህ እኮ። እንደውም የኔ ነው፣ እኔ ራሴ ክፍለዋለሁ። አንተ የራስህ መንገድ እስካለህና ስለ ማንም አስተያየት ግድ የማይሰጥ ከሆነ ምን ማድረግ እንዳለብኝ አትነግረኝም። እሺ ቆየት ነው የምትይ? እዚህ ሆኜ ማበድ አልፈልግም። እህቴ ነስሪን ጋር ነው መሄድ የምፈልገው። ዞር በል ደሪን፣ ልታስቆመኝ እንዳትሞክር። እሺ ቢያንስ ቆይ ላድርስሽ። አልፈልግም። በጣም ጥሩ ስራ ነው አሊ፣ ጥሩ ነው። ተኪን የሚባል ሰውዬ ድጋሚ መሞከሩ አይቀርም። እኔን ሊገድለኝ ይፈልጋል። ሕይወቴ አደጋ ውስጥ ነው። መርማሪ ጥበቃ ያስፈልገኛል። ለእሱ መምላት የሚገባህን ቅጽ ከሞላህ ጥበቃ ይደረግልሃል። ቆይ ተኪን፣ አንተን ለምንድን ነው ሊገልህ የሚፈልገው? ባለቤቱ ከእኔ ጋር ግንኙነት እንዳላት ስላወቀ ነው። የተፈጠረውን ማመን አልችልም። የሆነ ነገር ሆኛለሁ። መኪና ውስጥ ያለው እኮ ሬሳ ነው። ረጋጋው እማዬ፣ ተረጋጊ። መኪና ውስጥ ያለው ኮሬታ ነው። እንዴት የምረጋጋው? እኔን አሁኑን አውርደኝ። አሁኑን መውረድ እፈልጋለሁ። ጌት ማን ነው? እስኪ ቆይ ንገረኝ። ጌት ማን ነው? ገድሎ አንተ መኪና ውስጥ አስቀመጠው። ለምንድን ነው መልስ የማሰጠኝ? እውነቴን ነው። ምን እያናደርከኝ ነው? አምላኬ ሆይ በፈጣሪ ስም
አለቀል እማዬ አቁም አባከ መንጃ ፍቃድ ልሰጠን ይችላል ናማሰግናለ ምርት ይችላልላት የኔውት ፍራፍሬ አልፈልግም የነዛን ቤቶች መብራት ተመልከቹ እያንዳንዳቸው የሚነግሩን ታሪክ አላቸው አሁን ላይ ውስጣቸው ምን እየተፈጠረ እንዳለ ፈጣሪ ብቻ ነው የሚያውቀው ይሄኔ ሰዎች እየተጣሉ ፍቅር እየሰሩ ድግስ እየደገሱ እየተሰቃዩ ወይ ሀዘን ውስጥ ሆነው ይሆናል ደሪን ደሪን እየመጣሽ ነው ጭንቅላቷ ላይ ልትፋባት እንዴ አስሊት ደሪን ምን ሆነሽ ነው ከአሊ ጋር ተጣልተን ነው በጣም አዝናለሁ ነይ ግቢ ነይ ውድ ነይ ነይ ግቢ ከፍቅረኛዋ ጋር ነው እኮ ተጣላን ያለችው ቆይ ከአሊ ጋር አሊ የኔ ባል ነው እሷ ግን ከፍቅረኛዋ ጋር ነው የተጣላችው እማዬ ምን እንደተፈጠረ ለስማት እስቲ ታይ አያገባሽም ስለተፈጠረው ነገር አያገባሽም ላስፈልጋት ይችላል ምናልባት ልብ ለልብ መነጋገር ትፈልግ ይሆናል ታይ ታይ ይቅርብሽ አርፈሽ ተቀመጪ እዩልሽ ልጄ በማያገባሽ ነገር ውስጥ ገብተሽ ራስሽ እንዳትጎጂ ስለ ራስሽ ብቻ ብታስቢ ነው የሚሻልሽ ልክ ነሽ ትጎዳኛለች አይደል በሚገባ አንቺ ግን ተዋናይት ነው መሆን ያለብሽ ከዛ ኤብሩ ለኦስካር ሽልማት ትታጫለች በመጨረሻም የኦስካር ሽልማቱን ያሸነፈችው ኤብሩ ትሆናለች ብራቮ ጎበዝ ነሽ በጣም ጎበዝ ነይ ተቀመጥ ቤልግንም ትመጣለች ብዬ ነበረ የት ነች ያለችው ስምምነታችንን አታውቀውም እንዴ ኧረ ከእሷ ውጪ መምጣት በጣም የሚደንቅ ነው አሁን ላይ እንደሱ ነው መሆን ያለበት አይዴሚር ይኸው መጣች የኔ ውድ ሰላም እባክህ ተኪን እቺ ልጄ ጉልሲን ነች ተዋውቃት ጉልሲን አቶ ተኪን ይባላል ስላገኘሁሽ ደስ ብሎኛል እኔም ደስ ብሎኛል እኔ ሳልመጣ ጀመራችሁ አይደብራችሁም እንዴ ተከክላት ይሄ ደስታ የተገኘው በስወርዳታ ነው ስለዚህ ለኔ ጽዋችን እናንሳ የሳይንን ፊት ባይው ደስ ይለኝ ነበር ይሄንን ሲሳማ የሚያደርገውን እስካሁን ቆቆቻለሁ በቅርቡ ቤት ይመጣል ያኔ ፊቱን ማየት ትችላለህ እና ቀጣዩ ምንድን ነው የሚሆነው? አሊ በቁጥጥራችን ስር ነው በትክክል ምንድን ነው ከኛ የምትፈልገው? ስኬታማ እንዲሆን ነው የምፈልገው ምን አልክ? ፈጣሪ ለሁሉም ሰው ልክ እንዳንተ ጠላት ይስጠውላለሁ ይኸውልሽ የእውቅና ማማ ላይ እንዲወጣ ነው የምፈልገው እና እስከ ዛሬ ድረስ አግኝቶት የማያውቀውን ገንዘብ እንዲያገኝ ነው የምፈልገው የሚያስበው ሁሉ ነገር እንዲቀየርና አንቺም በተቻለሽ መጠን ማለት ከልጅ እንዲርቅ ነው የምትፈልገው? በትክክል እንደዛ ምናልባትም ለአሊ ምርጥ አጋጣሚ ይሆንለታል ምን ማለትሽ ነው ቆይ ታውቃለህ
ታውቃላችሁ ያሊ ጉዳይ የማያጠራጥር ነው ማለቴ ምርጥ ቦክሰኛ እንደሚሆን ግልጽ ነው እና ምን እነዚህ ሁሉ ነገሮች ይገቡታል ማለት ነው የኔ ልጅ ግን ለሱ አትገበው ችግሩ እሱ ላይ ነው ለምን ግልጽ ይህ አንቺን የሚያገባሽ ጉዳይ አይደለም እሺ አልገባኝም በዚህ ሁኔታ ውስጥ እነሱ መለያየት ጭካኔ አይሆንም ማለቴ መቼ ነው ልጅ ያረገዘችው ይበቃል ግልጽ ችግር የለውም አይደሚር በዚህ ሁኔታ ደግሞ ያው በፍጹም ተወዳጅ አያት ልትሆን አትችልም ነገሩ ሁሉ ባንቺ ሲደርስ ይገባሻል ጉልሲ እናም በተቻለሽ መጠን እባክሽ አታድቅሚን ለነሱ አዝነሽ አይንሽን ባስካላ ቀረረ እኛም አናናድሽም አይ አያስፈልግም ሙሉ በሙሉ ከእናንተ ጋር ስማማለሁ መለያየት አለባቸው ስለዚህ በቃ ተስማምተናል ማለት ነው ፖሊስ ደግሞ እዚህ ምን ያደርጋል? ምን እንደ ተፈጠረው? አቶ ተኪድ ሚርኬላ መግሉ ከኛ ጋር ጣቢያ መሄድ ይኖርባል። እባክህን እንሂድ። ባንተ ላይ የቀረበብህ ክስ አለ። እኮ ምንድነው ክሱ? በግድያ ሙከራ ወንጀል ክስ ቀርቦብሃል። ማን ነው የከሰሰኝ? ከኛ ጋር ጣቢያ መሄድ ይኖርባል። እባክህን ተነስኒድ ተሳስታችሁ መሆን አለበት ተኪን እንዴ ይቅርታ አድርጉልኝ እባካችሁ Elif, አሸነፍ ቻምፒዮን ሆንኩ። Elif, ይሰማሻል? ነገ እንመለሳለን። አዎ። ይኸውልሽ መጥቼ እንዳገባሽ አባትሽን ፍቃድ ጠይቀዋለሁ። እረፍዷል ሳይን። ምን? ለሚታት በጋብቻ ተሰጥቼ። ምን Elif? ቆይ ምን እያልሽኝ ነው? እኔ ደጋግሜ ደውዬልሃለሁ። እና አንተ እንዳልደወልክልኝም ደግሞ ላይደሚር ነግሬዋለሁ። ላይደሚር ነግረሻለሁ እኔ ግን ምንም አልነገርሽኝም። ደብዳቤ ልኬልሃለሁ አልደረሰህም ሳይ? ምንም አልደረሰኝም ምንም ማውቀው ነገር የለም። ምንም አላውቅም አልኩሽ እኮ እኔ Elif። Elif! አፈር ብላ ላይደሚር አፈር ብላ። መነጋገር እንችላለን ጀግና? ምንም የምንነጋገረው ነገር የለም የልብህን ተናግራለህ። ተው እንጂ እንደዚህ አታድርግ ባክ ተው። ቃሌን አላከበርከም አሌ። ይኸው ለዛሬ የደሪንን የህክምና ወጪ መክፈል አልቻልኩም ነበረ። የልጄን የህክምና ወጪ ማለት ነው። በደሪና አይን ውስጥ ሀዘን ተመለከትኩ። ስብራት አየሁኝ አባዬ ገብቷል አይደል ስብራት። ልክ ባፊጢሜ የተደፋ እህል ብቁ አለመሆኔን አይኗ ላይ አየሁ። አንተም ልክ እንደሱ ነው የምታየኝ። ይህን ደግሞ መቋቋም አልችልም ገብቷል አይደል። ይኸውልህ አባዬ ምንም ነገር ባደርግ የሚያመሰግነኝ የለም። አንድ ነገር ላስተካክል ስሞክር ስህተት እየሰራው እንደሆነ ነው ሁልጊዜ የምትነግረኝ። ሁሌ ተሳስተሃል ነው የምትለኝ። አንተ ከጎኔ መሆን ሲገባ ግን ሁሌ ተሳስተሃል ነው የምትለኝ። እንደዛ ደግሞ እንዴት ነው ሊሆን የሚችለው? ምክንያቱም የምትሰራው ስህተት ነው። ይኸውልህ አልተረዳኝም። ከዚህ በኋላ ለራሴ ብቻ አይደለም ኃላፊነት የምወስደው፣ የሶስት ሰዎች ኃላፊነት ነው ያለብኝ። ስለዚህ ኃላፊነቴን በስነ ስርዓት መወጣት እፈልጋለሁ። በኋላ ደሪን ጸጸት አልፈልግም። እሺ ገብቶሃል አይደለ የምልህ? ገንዘብ ማግኘት ይኖርብኛል በቃ ግዴታ። የዛ ሰውዬ ገንዘብ መቼም ቢሆን ጥሩ ነገር ይዞ አይመጣም። ቆይ አባዬ ለምንድን ነው ሁሌ ተቃራኒ የምትሆነ? ከእሱ ጋር መስራት ስጀምር ብዙ እድሎችን አገኛለሁ ገብቶሃል አይደል? እድሎችን ታዋቂ አደርገዋል። ሁሉም ሰው ያውቀሃል። ከዛ ቲቪ ላይ ትታያለህ፣ መጽሔት ላይ ትወጣለህ፣ ጋዜጣ ላይም። ቀጥሎ በእጃቸው ስር ያደርገዋል አሌ፣ የመጽሔታቸው መለያ ያደርገዋል።
ልክ እንደ አሻንጉሊት ነው የምትሆነው። ከቦክሰኛ ውጪ ሁሉንም ነገር ተሆናለ ማለት ነው። እነዚህ ነገሮች ልክ እንደ በፊቱ አይደሉም። ሁሉም ነገርና አሰራሩን ቢሆን ተቀይሮ አንተ ትልቁ ነገር አሰራሩ ነው አይደለም? እያዳመጥከኝ አይደለም? ፈጽሞ ልትረዳኝ አትፈልግም አይደለም? ውስጥህን ባዶ ባዶ ነው የሚያደርጉት። ነፍስህን እንድትሸጥላቸው ያደርጉሃል። አሸናፊው አንተ እንደምትሆን መቼም ቢሆን እርግጠኛ መሆን አትችልም። ይኸውልህ፣ ሌላው ደግሞ በምን እንደሚያጠቁ ታውቃለህ በትክክል? ራስን እንድትጠራጠር በማድረግ ያሰቃያል። ለምን? ቆይ ለምን? ምክንያቱም አይደሚር እንደዛ አይነት ሰው ነው፣ አደገኛ ሰው ነው። ስለዚህ እኔ ላይ ከመጮህ ይልቅ አደጋ ጠብቀኝ። በቃ እንደዛ አድርግ እስቲ አባዬ፣ እንደዛ አድርግ። ስለ እነሱ የሰጠሁን ምክር አልተቀበልከኝም እና በዚህ ሁኔታ ሆነህ ትቀበለኛለህ? አስቀድሜ ነግሬሃለሁ ልጄ፣ እዚህ ነገር ውስጥ አልገባም፣ አቋሜ ነው። እሺ፣ ምናልባት ታዋቂ አሊያም አሻንጉሊት ሊሆን ይችላለሁ፣ ግን አንተ እኔን እንደምታደርገኝ መቼም ቢሆን ልጄን አላደርገው። የእኔ ልጅ ስህተት ቢሰራ እንኳን አብሬው ሆነ አንተ እንዳደረግከው ግን መቼም ይሁን መቼም ለልጄ ፈጽሞ ጀርባዬን አልሰጥም። ለልጄ የተቻለኝን ሁሉ አደርጋለሁ፣ ምንም ቢሆን ምንም ማለት ነው። አባዬ ገብቶሃል አይደል? ቻውሽ። በይግሩን ያሹ። ምን? አልችልም አልችልም። አሁኑን ይህን ነገር ማስወገድ አለብን ማዬ። አይ አይ፣ በፍጹም እንደሱ አላደርግም። የሆነ ሰው በዚህ በኩል ሲያልፍ ሊያይን ይችላል። ያሽ፣ በፈጣሪ ምን አይነት ውንብዳ ነው የወረደብኝ? እባክሽን ቶሎ በያ። እንሂድ በቃ እማዬ፣ እንሂድ በቃ፣ እንሂድ እንሂድ። ዝነኛው ባለሀብት አቶ ተኪም በነፍስ ግድያ ወንጀል የመጀመሪያ ተጠርጣሪ በመሆን ካለበት ተይዞ ወደ እስር ቤት ሄዷል። እንዲሁም በተጨማሪ እህቴ ነስሪን። እንዴት አደርሽ ውዴ? ደህና ነሽ? አዎ። ነይ ተቀመጪ እስቲ። ነይ። ምን ሆነሽ ነው? ነይ መጀመሪያ ቁጭ በይ ቁጭ በይ። የሆነ ችግርም አለ? ምንድን ነው? ንገሪኝ። ተረጋጊ ተረጋጊ። እህቴ ነስሪን፣ ደሪን፣ በሩን ክፈቱት። ደሪን ደህና ነሽ? ምንድን ነው የተፈጠረው? የአጎቴ ተኪን ነገር አብቅቶለታል። አስሊ ምን ሆነሽ ነው? አባቴ አልሰማሽም እንዴ? አስሊ እባክሽን ዝም ብለሽ። ስለምን ነው ያልሰማሁት? አላየሽውም እንዴ? ዜና ላይ ወጥቷል እኮ። አስሊ እየነገርኩሽ እኮ ነው፣ አቁሚ እባክሽን። ምንድን ነው አባዬ ያደረገው? ምንድን ነው ያደረገው? ንገሪኝ። ችግር የለውም፣ ቃሉ እንዲሰጥ ብቻ ነው የወሰዱት። ለምን? ስለተፈጠረው ነገር እነግርሻለሁ። እባክሽ ተቀመጭ። ንገሪኝ። ምንድን ነው? ለምንድን ነው የማትነግሩኝ? ንገሩኝ እንጂ ንገሩኝ። ቦራ ላይ ተኮሰብ። ምን? ወንድሜ ቦራ ላይ ቤቱ ድረስ ሄዶ ነው የተኮሰብን። እንጃ አስሊ፣ ምን ሆነሽ ነው? አሊ ተነሳ፣ አሊ ተነሳ፣ ተነስ፣ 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 አሊ ተነስ፣ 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 ቶሎ በል ቶሎ በል ተነስ። ስንት ሰዓት ነው አባዬ? ሰዓቱን ተውና ዝም ብለህ ተነሳ። ስንት ጉድ ተፈጥሯል። እባክህ አንተ ሰዓት ትጠይቀኛለህ እንዴ? አሁን ነው ዜና ላይ የሰማሁት ቦራ ላይ የተኮሰበት ተኪን ነው። ቆይ ተኪን ከቦራ ጋር ምን ያገናኘዋል? የት ነው የሚያውቀው? ምንም እየገባኝ አይደለም። ግን ቦራ የሆነ አዲስ ጸባይ እያሳየ እንደነበረ እኔ መናገር እችላለሁ። ደግሞ ተናግሬ ነበር አይደለ? ምንድን ነው በእሱና በተኪን መካከል ያለ ግንኙነት በእኛ ምክንያት ይሆን እንዴ? ማለት ቦራ የአንተ ጓደኛ ስለሆነ ነው? ምናልባት ለአንተ እንደ ማስፈራሪያ መልእክት ለመላክ ፈልገው ይሆን እንዴ? ምንም እየገባኝ አይደለም። ግራ ገብቶኛል ልጄ። ቆይ አንድ ጊዜ አባዬ። ግን ቆይ የቦራ ጥፋት ምንድን ነው? ከእሱ ምን እንደሚፈልግ ምንም ሊገባኝ አልቻለም።
አሊ ፍጠን እንጂ ተነስ በቃ ምን እንደተፈጠረ ማወቅ ፈልጋለሁ አምላኬ ሆይ ምን ይሆን እንደሆነ ቶሎ ብለን ማወቅ አለብን በል ፍጠን ልጄ ቶሎ ንይት ቶሎ በል እሺ እሺ አባዬ አማ ያንሹ እንጂ አንሹ ሄሎ ምንድነው እየተፈጠረ ያለው ማዬ በቃ እንደዛ ሆነ እንግዲህ አባትሽ ነው የነገረሽ አይ እሱ እንዴት ሊነግረኝ ይችላል አስሊና ቲቪ ላይ ታይነገረችኝ እኮ ማዬ ቲቪ ላይ ነው ያልሽው አዎ ቴነስሪንም አይተዋለች እኮ ምንድነው ያዩት ምንም አልገባኝም እንዴ ማዬ አላወቅሽም እንዴ አባዬን እኮ ፖሊሶች ወስደውታል ማዬ ማዬ ሄሎ ማወቅ ነበረባት ልጄ ቆይ እንዴት ሊሆን ይችላል ያ ሊ ጓደኛ ቦራ ላይ ተኩሶበት ነው አልሰማሽም እንዴ ግን እኮ አንቺ ማወቅ ነበረብሽ አብራችሁ አይደላችሁም እንዴ አዎ ዳሪን ቤት አይደለሁም ማለቴ ከቤት ወጥቻለሁ ምን ላናገርሽ የምፈልገው ነገር አለ የት ነው ያለሽው ማዬ እመጣለሁ የት ነው ያለሽው አሁን እንዳትመጪ የት ነው ያለሽው ማዬ ይሄ ነገር እንደሚፈጠር ታቆይ ነበር አስሊ ምንድነው የምትዩ እሺ በቃ ዘው እመጣለሁ የኔ ልጅ ግን አሁን መሄድ ትችያለሽ ለአንድ ሰከንድ እዚህ መቆየት አልችልም እኔ አደርስሻለሁ አንዴ ጠብቂኝ ቆይ መኪና ቁልፍ ይዤ አስሊ የት ነው የምታደርሻት መድኃኒት እየወሰድሽ ነው ስለዚህ የትም አትሄጂ ቆይ አብረሽ ልምጣ ልጄ አያስፈልግም አመሰግናለሁ ወይ አምላኬ ሆይ ወይ እማዬ ምንድነው ምንም ነገር አልገባኝም የሚርኬ ላሞጉሉ ቤተሰብ ድንቅ ሚስጥር ነው ከባድ ነው ታክሲ ፈይሳል ፍጠን ሄሎ እህቴ ነስሪ ዳሪንን አገኛት አልቻልኩም ተነጋግራችሁ ነበር ዜናውን ሰምተሃል አዎ ዳሪን የት ናት ልክ እንደሰማች እናቷ ጋር ሄዳለች እሺ ደግሜ ደውልላታለሁ በቃ ደውልላት እሺ ና ልጄ አርፍ ደህና ነኝ አንሺው ደሪ ደሪን አሊ ቦራ ነኝ ቦራ ዜናው ትክክል ነው እንዴ ቆይ ታኪን ነው እንዴ ተኮሰብ አንዴ ዜናና የምናወራው ነገር አለ ቆይ ታኪን ነው እንዴ ተኮሰብ ንገረኝ ባሸኮይና አስፈላጊ ነው ምን አይነት መጥፎ ድል ነው ያለን? በአንድ ድንጋይ ሁለት ወፎችን ለመግደል አቅደን ነበር ነገር ግን አንደኛው ወጥመድ ውስጥ ገብቶ በድንገት አመለጠን አታስቢ በቅርቡ መፈታቱ አይቀርም ድንገት መውጣት ባይችልስ? እቅዳችን ባክኖ ይቀራል ማለት እኮ ነው ታኪም በፍጹም አይሸነፍም ልጄ ምናልባት መውጣት ባይችል እንኳን እስር ቤት ሆኖ መስራት እንችላለን ተይ ለነገር ተባክን መግባት አይቻልም እባክን ተው ኦ ማን እንደመጣ ተመልከቱ እንደ ተለመደው ግርግር እየፈጠርክ ነው ሳይን እየቀለልክብኝ ነው እንዴ አይደሚር ታው እንጂ እንዴት ይቻለኛል ተሰማኛል ልጄ ፊት በጭራሽ ልመታ አልፈልግም እንዳደርገው ባትከፋፋኝ ጥሩ ነው እሺ ተረጋጋ ምንድነው ግን እንደዚህ አበሳጨ ከልጄ እንድትርቅ ነግሬህ ነበር አይደለም እኔ ደግሞ እንድሉ እንድትጠቀም እንድትፈቅድለት አበክሬ ሰነግደ ነበር በሰንካላ ጎዳና ላይ ልጄ በጭራሽ እንድጓዝ አልፈቅድም ሽሽ
ተው እንጂ ሳሂን። ሰራየን የምሰራ በፍጹም ታማኝነት ነው። በእኔ ምክንያት የተሰናከለ ሰው አለ? ይሄንን ለኔ እየነገርከኝ ነው? ይሄ ታማኝነት እንደሆነ ነው የምታስበው? እ? መላ ህይወቴንና ህልሜን አመሰቃቅለህብኛል። ህይወቴን በሙሉ እንዳልነበር ያደረከው እኮ አንተ በጠነሰስከው ሴራ ነው። በአንተ ምክንያት ማፈቅራትን ሴትንም አጥቻለሁ። በአንተ ምክንያት እጅግ ከስሬ ነበር። እስኪ ነገረኝ፣ አፍንጫ የሰበረውና ውሉን ያፈረሰው ማን ነው? በአንተ ምክንያት ገንዘቤን አጥቻለሁ። ነገሮችን ለማስተካከል ምን ያህል ጊዜ እንደፈጀብን ታውቃለህ? ምን ያህልስ እንደከሰርኩ ታውቃለህ? ስለ ኪሳራ ሀምታተህ የምታወራ ከሆነ እዚሁ ሰምጠት ትቀራለህ። አይደሚር፣ አሁንም ደግሜ እነግርሃለሁ፣ ልጄ አጠገብ ዳግመኛ እንዳትደርስ። መላ ህይወቴን ከነጠቁኝ ሰዎች መካከል አንዱ ነህ እና የልጄንም ህይወት እንድታበላሹ በፍጹም አልፈቅድላችሁም። ትሰማኛለህ አደለ? ደጋግሜ እነግርሃለሁ፣ ይህንን ጭንቅላቱ ውስጥ አስቀምጠው። ወይ እንዴ! ምንድን ነው? ሳሂን ነው። ሳሂን በዚህ ልክ ለምን እንደተካረራችሁ በደንብ ግልጽ ሆኖልኛል። ነገር ግን አንድ ነገር ልነግርህ እፈልጋለሁ። ነገሩ ቀላል እንደማይሆን እርግጥ ነው። እማዬ እማዬ፣ ምን እየተካሄደ ነው ያለው? ምንም አይደለም ልጄ፣ አንቺ መጨነቅ የለብሽ። አትጨነቂ አትበይኝ እማዬ። ንገሩኝ፣ እናቴን ወዴት ልትወስዷት ነው? ቃሌን ለመስጠት ጣቢያ እየሄድኩ ነው። አትፍሪ እማዬ። ምን እየተካሄደ እንደሆነ ንገሪኝ፣ ማወቅ እፈልጋለሁ። አታስቢ፣ ትንሽ አለመግባባት ተፈጥሮ ነው። በቅርቡ ሁሉም ነገር ይስተካከል። እባክሽን እንሂድ። በአባቴና በቦራ መካከል ምን አይነት ችግር ነው የተፈጠረው? አስፈራርተው ገንዘብ ሊቀበለን ነበር። በቃ ይኸው ነው። ሂጂ፣ ለዚህ ጉዳይ ዋጋውን እንዲከፍል አደርገዋለሁ። ዳሪን ተይ፣ እዚህ ነገር ውስጥ ጣልቃ አትግቢ። እመኚኝ፣ በቅርቡ ሁሉም ነገር ይስተካከላል። እመቤት እባክሽን። እሺ፣ ከቦራ ቱራ ሳይጋሪት ነው የምትተዋወቁት? አላውቀው። አይኔ አላውቀው፣ ማለቴ እንዲህ በቅርበት አላውቀው። የማውቀው ብቸኛ ነገር ያሊ ጓደኛ መሆኑን፣ ማለቴ ያገኘው ልጅ ጓደኛ ነው። የማውቀው ብቸኛ ነገር የምናውቀው ልጅ ጓደኛ መሆኑን ትሳለ። ለምንድን ነው በምሽት ቤቱ ድረስ ሄድከው? እኔ አልሄድኩም። ባለቤትሽ ተጎጂ ቤት ሄዶ እንደነበር ታውቂያለሽ? አላውቅም። በምን ምክንያት ሊሄድ የሚችል ይመስልሻል? ቤቱ ሊሄድ የሚችል አይመስለኝም። ለብቻ ቤቱ ሄደ ታውቃለህ? እኔ አልሄድኩም አልኩ እኮ። ባለቤትሽን ለምን የከሰሰው ይመስልሻል? አላውቅም። እኔ የማውቀው ነገር የለም። ወይዘሮ ቤልጊን፣ ባለቤትሽን እንድትረጂው እየጠየቅኩሽ ነው። ቦራ ቤት ለምን ሄደ ይመስልሻል? ንገሪ። አልሰማኸኝም? አላውቅም አልኩ። አላውቅም። የወይዘሮ ቤልጊን ጠበቃ ነኝ። ስለዚህ ጥያቄዎቹን አንድ ላይ እንመለሳቸዋለን። ሰላም መጣሁ። እንደ ቀስ ቀስ። እንዴት ነህ? ደህና ነኝ። ከሞት መንጋጋ እያመለጥኩ ነው። ማን ነው ቆይ እንደዚህ ያደረገ? የምር ቆይ ታኪን የተኮሰብህ? ታዲያ ማን ነው? ቦራ ቤልጊናት ቆይ ለምን ታዲያ ለምንድን ነው እሱን የከሰስከው? አሊ ቁጭ በል፣ ሁሉንም ነገር እነግርሃለሁ። ተመሳሳይ ዕጣ ፈንታ እንዳጋጠመን ግን ታውቃለህ? ይሄ ተኪን የሚባለው ሰውዬ እኔንም ልጅነቴን ነጥቆኛል። ምን እያልከኝ ነው? ትንሽ ልጅ እያለው እናቴ ታማ ነበር። ድሆች ነበርን። የእኔ አባት አሳ አጥማጅ ነበር እና እንዴት እንደሆነ ባላቅም ከአባቴ ጋር ተዋወቀ።
ከዚያ በኋላ አባቴ ላይ እንዲመሰክርበት ያ የተረገመ ሰይጣን በገንዘብ ኃይል ደልሎ አሳመነው። አባቴ እናቴን አሳክሞ ለማዳን ሲል በሐሳቡ ተስማማ። ከዚያ በኋላ ግን ገንዘቡን ሳይሰጠው ቀረ። እናቴም መታከም ሳትችል ቀረች። ከዚያም ችግር እንዳይፈጠርበት ሲል አይኖቼ ያዩ አባቴን ገደለው። ሁሉንም ነገር ባይኖች አይቻለሁ። እናቴ ታማ ስለነበር ይበልጥ ተባባሰባት። እሷ ከሞተች በኋላ እኔ ህፃናት ማሳደጊያ ውስጥ ገባሁ። የውል ያንን ሰውዬ ለመበቀል ለራሴ ቃል የገባሁት በጣም ትንሽ ልጅ ያለው ነው አለ። ቤተሰቡን ንብረቱን ሁሉ ነገሩን ለነጥቀው ቁርጭ ተነሳ። ምስቱን ከዚያ ገንዘቡን ይያልኩ ያለውን ነገር በሙሉ አንድ በአንድ ለነጥቀው አቀጠ። ሆምብዬ ከታተላቸው ጀመረ እና ምስቱን አገኘው። እሷን ለማግኘት በየቀኑ ስፖርት ቤት ይሄድ ነበር። እዚያ ከእሷ ጋር ጓደኝነትን መሰረተ። ነገረኝ እስቲ ስራ ምንድን ነው? ህገወጥ ነገሮችን በሙሉ ሰራለሁ። አትሳቂ፣ የምሬን ነው። ማን ያውቃል? ምናልባት አንድ ቀን ታስፈልገኝ ይሆናል። እኔም በጣም ደስ ይለኛል። መቼም የቀረውን ታሪክ ታውቀዋለህ። ይህንን መስማት አላስደሰተህም? ምንም ደስ የሚያሰኝ ነገር የለም። አንተ ልታደርግ ያልቻልከውን በቀል እየተበቀልኳቸው ነው። ይኸውልህ ሁለታችንም ልጅነታችንን በእነሱ ምክንያት ተነጥቀናል። ስለዚህ ተባብረን አሊ ልንጨርሰው ይገባል። ነገሮችን ተባብረን ማድረግ አለብን። እስር ቤት ውስጥ ብዙ እንደማይቆይ ያውቃለሁ። እና እንደወጣ ክብሩን ማዋረድና ህይወቱ ሲበላሽ ማየት ፈልጋለሁ። ያደረካቸው ነገሮች በሙሉ በጣም የተሳሳቱ ናቸው ቦራ። ስህተት ነው፣ ትክክል ነህ አሊ። የዚህን ሰውዬ ሚስቱ ልወስድበት ፈልጋል ነበርም እንዴ? እና ታዲያ ከቤል ግንስ ጋር አልተኛሁም? ተኝቻለሁ። በዚህ ነገር እንዲቀጣ ተደዋል። ቀጥዬ ደግሞ የተከበረውን ያህል አዋርደዋል። ውሸታም፣ እየዋሸ ነው። እንዴት እናቴን ስም ታነሳለህ? ቀጣፊ ደሪ፣ ተረጋጋ። ቆይ ማን እንደሆንክ ነው የምታስበው? የእናቴ ስም በማጥፋት ትንሽ እንኳን አታፍረም? የተናገርኩት እውነት ነው። ውሸት ነው። እመንህ፣ በጣም ትጸጸትበታለህ። ከእናቴ ምንድን ነው የምትፈልገው? እንዴት ብትደፍር ነው የእናቴን ስም እንደዚህ የምታጠፋው? ገሪን፣ እባክሽ ተረጋጊ። በቃ ቆይ፣ ምንድን ነው አላማህ? የምትፈልገው ገንዘብ ነው? ምን እንደምትፈልግ ንገረኝ እስኪ። ንገረኝ፣ ምንድን ነው የምትፈልገው? የተፈጠረ ነው ፈልግ ብቻ ንገረኝ። እባክሽ ጋር ጅምላ ደግሞ አንድለትሽ ሞቶች ከሆነ ጥበቃዎቹ እጠራለሁ። በእውነት በተናገርከው ነገር ትጸጸታለህ። ንጣ፣ ነይ፣ ንጣ፣ ነይ፣ ነይ። እሺ በቃ ተረጋጊ። ልቀቀኝ እስኪ። በቅርቡ እነዚህ ክራንቾች እንደማያስፈልጉ ተስፋ አድርጋለሁ። እየዋሸኝ ከሆነ የሰጠውን ገንዘብ በሙሉ አንድ ባንድ እንደማስተፋ ታውቃለህ አይደል? በእውነት እምልልሃለሁ አለቃ፣ ለማንም ሰው አልሰጠው። በእውነት እምልሃለሁ ይሄ ብቻ ነው አለቃ። ከዋሸኝ የከፋ ቅጣት እንደሚጠብቅህ ወቀ። እኔ ምህረት አለው። አንተም ታውቅ ነበር
ሁሉንም ነገር ታውቅ ነበር ግን ምንም ነገር አልነገርከኝ ደሪ እንዴት አድርጌ ነው የምነግርሽ ራሴ ጋር ማስቀረት ነበር አሊ እንዴት ነው ከኔ ምስጢር መደበቅ የቻልከው በጭራሽ ላምን አልችልም ደሪን ስም አቤት ይጊት ምን ገና መስማቴ ነው በጣም አዝኛለሁ እኔም አዝኛለሁ እንዴት ነሽ እንዴት ልሆን እችላለሁ በፈጣሪ ቆይ ልጁ የአሊ ጓደኛ ነው አይደል ምናልባትም ጉዳዩ የአሊ እጅ ይኖርበት ይሆን የጌታውን ስራ አለብኝ በቃ በኋላ እናውራ ደሪን ንገሪኝ የት ነው ያለሽው በቃ በኋላ እናውራለን ጨረሽ ታዲያ መቼ ነው ያወቅከው በቅርብ ቀን እና ያወቅኩት በአጋጣሚ አስሊ ከሱ እንድትርቅ ያደረግኩትም በዚህ ምክንያት ነው በተሳሳተ መልኩ እንድትረጅኝ ስላልፈለግኩ በተሳሳተ መልኩ እንድረዳ አትፈልግም እውነቱን ብነግረኝ ኖሮ በተሳሳተ መልኩ አልረዳህም ነበር አሊ ሰማኸኝ አይደል ደሪን በምንም መልኩ እንድታዝኝ ስላልፈለግኩ ብቻ ነው በቃ አለቀ ታዲያ ይሄ የሚሻል ይመስልሃል አባቴ እስር ቤት ገብቷል ቤተሰባችን ብትንትን ወጥቷል ሀፍረት ተከናንበናል ታዲያ ይሄ አያሳዝነኝም ነገሩ እንዴት ወደዚህ ሊያመራ ይችላል ብዬ ላስብ ይችላል አስቀድመ ልትነግረኝ ይገባ ነበረ መጀመሪያውኑ ልትነግረኝ ይገባ ነበረ ከማየና ከቦራ ጋር አውርቼ ነገሩን ማስተካከል ይችል ነበረ አስቀድሜ ማስተካከል ይችል ነበረ አለ አንተ ግን ከቦራ ጋር ተባበርክ ማ እኔ አዎ አንተ ውሸትን የምትጠላው አንተ እንዴት እንደዚህ ልታደርግ ትችላለህ ይሄንን እንዴት ልትቀበለው ቻልክ ምን ማለት ነው አሊ ያሉን ነገር አታውሪ ደሪን ንገረኝ ከቦራ ጋር ተባብረህ ስለምንድን ነው ያወራሽ ያለሽው ደሪን ከራስሽ ጋር አይደለሽም አይደለ ወደ ቀልብሽ ለመመለስ ሞክሪ ምን ይያልሽ እንዳለሽ በጭራሽ የተረዳሽው አይመስለኝም በምን ምክንያት እየወቀሽኝ እንዳለሽ ግን ታውቂያለሽ ቆይስኪ ንገረኝ በዚህ መልኩ ማሰበይ ስህተት ሊሆን ይችላል ባጭር ጊዜ ጓደኝነት መሰረታችሁ ከዚያ ወዲያ ሆኖ አጋሮች ሆናችሁ እውልሽ ትሰሚኛለሽ ስለኔ በዚህ መልኩ የምታስቢ ከሆነ በጣም ነው የማፈርብሽ በእውነት እጅግ በጣም ነው የሚያሳፍር ማፈር የሚገባ አንተ ነህ በጣም ትልቅ ስህተት ነው የሰራኸው አሊ በጣም ትልቅ የተፈጠረውን ነገር ስለደበቀኝ በጣም ነው ያዘንኩት ትልቅ ችግር ፈጥረሃል እውልሽ ሁሌም መልካም ነገሮች ብቻ እንዲገጥሙሽ ስለምፈልግ ነው በቃ ለዛ ነው የደበቅኩሽ እንደዚህ አይነት ሁኔታ ውስጥ እኮ የገባሁት በአንተ ምክንያት በቃ ለዛ ነው የደበቅኩሽ አሁንም ድረስ እኔን እየወቅሽኝ አዎ ምክንያቱም ስህተት እኮ ሰርተሃል በዚህ ጉዳይ ላይ እናትሽ ምንም አይነት ስህተት አልሰራችም ማለት ነው አንቺ አሁን ለእሷ ግንሽ እየተናገርሽ ነው ሄሎ አሊ አሁን ነው ቢሮ መምጣት ይኖርብሃል ምን ነው ችግር አለ እንዴ ስትመጣ ብነግር አይሻለም ቢሮ እየጠበቅኩ ነው ብዙ እንዳትቆይ ማንም ሰው ያቱ ተኪን አለ መኖርን ልክ እንዳጋጣሚ ሊጠቀምበት አይገባም ሁሉም ስራውን በትኩረት መስራት ይኖርበታል ሁሉንም ነገር በተገቢው ሁኔታ አቆጣጣራሉ ስለዚህ ሁላችሁም ለኔ ሪፖርት አደርጋላችሁ በአጠቃላይ ሁሉም ነገር ልክ እንደ ቀድሞ ይቀጥላል ያልገባችሁ ነገር ያለ አይመስለኝ ገብቶናል እሺ በቃ ወደ ስራችሁ ተመለሱ እሺ አልቃ እስር ቤት ውስጥ ለረጅም ጊዜያት አትቆይም ባጭር ጊዜ ውስጥ ፍርድ ቤት እንድትቀርብ አድርጋለሁ ችሎቱ ልክ እንደተሰየመ ከእስር ቤት እንድትለቀቅ አድርጋለሁ የችሎቱ ቀን ጋዜጠኛ እንዳይገኝ እሱ ለእኔ በጣም ወሳኝ ነገር ነው ችሎቱ በግል እንዲሰየም እጠይቃለሁ የፈለግከውን ነገር አድርግ የምታውቋቸውን ሰዎች በሙሉ ተጠቀም በምንም አይነት መልኩ ስለዚህ ጉዳይ በጭራሽ ማየትም ሆነ መስማትም አልፈልግም ሐሳብ አይግባ ተኪን አመሰግናለሁ ደሪንና መስግኛት ለሷ ብዬ ነው ያደረኩት ለክብሬና ለልጄ ስለ ያደረኩት ይገርምሻል እኔ እንደሆንኩን ከዚህ በኋላ ስለ አንቺ ውርደትም ሆነ ብልግና ምንም ነገር ግድ የለኝም በርግጥ አንቺ ባታደርጊ ኖሮ እኔ ራሴ አደርገው ነበር ነገር ግን ፍቅረኛሽን በገዛጅ ስለተኮሽበት በበቂ ሁኔታ ተሰቃያለሽ ይሄው ነው አስራ ሁለት አስራ ሶስት አስራ አራት ድብቅ ስራ ይሰራል እንዴ
አረ እንደዚህ አይነት ነገር የለም። ታዲያ ለምንድን ነው ሽጉጥ የተተኮሰበት? አጠራጣሪ ሰው እንደሆነ በጣም ግልጽ ነው። እሺ በእንግዲህ አሁን በዚህ ሳምንት የወሰድኳቸው የግባት ዝርዝሮች እነዚህ ናቸው። ይሄንን ገዘብሽን ያዥ ያዥ። እደግሞ ቲማቲሙ ከሚፈልገው በላይ በጣም የበሰለ ነው። ለወደፊቱ አስተካክሉ። ግን እኮ ያው ቡራ አክስቴ ቤልግንን ይሰልላት እንደነበረ አሊ ያውቃል። ታዲያ አልነገረህም እንዴ? ስለዚህ ጉዳይ ምንም የማውቀው ነገር የለም። ያው ሚስጥረኛው እንደመሆኔ ለእኔ ብቻ ነው የነገረኝ። ታዲያ ሁኔታ አለ? አላውቅም። አስሊ ነይ እንሂድ። አይ ማዬ ሚትቦል እኮ ልበላ ነው። ጠረጴዛሽ ላይ ላርግልሽ? እሺ በጣም አመሰግናለሁ። ስለ ደሬንስ የምታውቀው ነገር አለ? የት ነው ያለችው? ምንም አላውቅም አስሊ። ይቅርታ አቶ ሳሂም፣ ማን እንደመጣ ተመልከት። አዎ አየሁት። ሰላም። ሰላም እንዴት ነህ? እሺ ዛሬ ትንሽ ያዘንክ ትመስላለህ። ከፈለክ ፕሮግራማችንን ወደ ሌላ ቀን ማሸጋገር እንችላለን። እሺ። አልገባኝም። ፕሮግራም አላችሁ እንዴ? ምን ለማድረግ አቀዳችሁ ነው? ሀሳብ አይግባህ፣ ሌላ ቀን ይሆናል። ውይ ንገረኝ እንጂ ለማወቅ በጣም ጓጉቻለሁ። ቆይ ምን ቢሆን ነው ይህን ያህል ሚስጥር ያደረጋችሁት? ያው ሲኒማ ቤት ለመሄድ አቅደን ነበር። ምን ሲኒማ ቤት? ደስ ይላል። ቀኑን ባትቀይሩት ምኞቴ ነው። ባካችሁ በቃ ዛሬውኑ ሂዱ። ኦ ወይዘሮ ነስሪን፣ ከአቶ ሳይን ጋር ሲኒማ ቤት ልትሄዱ ነው እንዴ? አዎ ይገርምሻል፣ የፍቅር ፊልም ልናይ ነው። በቃ ባህር ዳርቻው ላይ ዞር ዞር ብለን እንምጣ። እኔን እብድ ነሽ ትሉኛላችሁ፣ እህቴ ነስሪን ግን ከኔ የዋዘች እብድ ናት።